ሰላም ሰላም ጓደኞቼ እንደምን ዋላችሁ? ሰላም ዋላችሁ? ያለው እግዚአብሔር ይመስገን። እንደምናችሁ? ያለው እግዚአብሔር ይመስገን። ከዚህ ጋር ዛሬ አጥሚት ወይም ደግሞ ሙቅ ልሰራ ነው ማለት ነው። በደንብ ተከታተሉኝ። ከዚህ ጋር ስኳር አለ፣ ዱቄት አለ፣ እዚህ ጋር እንትን አለ። ዱቄት የፊርኖ ዱቄት ነው የማደርገው፣ የራሱ የተዘጋጀ የአጥሚት ዱቄት ስለሌለኝ ማለት ነው። የራሱን እንትን ነው የማደርገው ማለት ነው። ተከታተሉኝ። አንድ ማንካ ይሄው በትልቁ ማንካ ስኳር ወይም ደግሞ ሹገር እጨምራለሁ። እኔ ስኳር ወዳለሁ። ስኳር በትንሹ ማድረግ ትችላላችሁ። ስኳር እዚህ ጋር ኒዶ ወተት አለኝ። አንድ ማንካ ወተት እጨምራለሁ። ብዙ አላበዛም፣ አንድ ማንካ ብቻ ወተት። ከዛ ዱቄቱን እጨምራለሁ ማለት ነው። በጣም ትወዱታላችሁ። እዚህ ጋር አንድ ማንካ ዱቄት እጨምራለሁኝ። እንዳይወፍርባችሁ በትንሽ ነው የምትጨምሩት። ይሄ የፊኖ ዱቄት ነው ማለት ነው። በቀዝቃዛ ነው የምትበጠብጡት እንዳይጓጉልባችሁ። እንደዚህ አድርጋችሁ ይበቃዋል። ይሄ አሁን ቶሎ ቶሎ አማስለዋለሁ ማለት ነው። አሁን እንደዚህ ካረኩት አይጓጉልም ከሆኑ ካማሰልኩት። ይሄ ቶሎ ቶሎ ታማስሉታላችሁ። ውሃው ከፈላ በጣም ጉጉል ነው የሚልባችሁ። ቶሎ ቶሎ ሚክስ ታረጉታላችሁ። አጥሚት የናፈቃችሁ፣ እኔ አጥሚት በጣም ስለምወድ አጥሚት ልጠጣ ብዬ ነው። በዛ ላይ ያወፍራል፣ እንደኔ ቀጫጫ ለሆናችሁ ማለት ነው ትወፍራላችሁ። ያው ብዙ ጊዜ በተለይ አረብ ሀገር ያላችሁ አይመችም ከስራ ጋር ምናምን እና እንትን ትላላችሁ። ትንሹ አልጨምርበት እንትን አለብ ወፈረ ትኩስ ነው ያረኩበት። ትወዱታላችሁ ጓደኞቼ። እኔ ጓጎለብኝ። ይኸው እንዳይጓጉል በቀዝቃዛው ነበር እንትን የሚባለው፣ ግን ትንሽ እየጓጎለ ነው። አሁንም ግን ደርሼበታለሁ፣ ችግር የለውም። በቀዝቃዛው ነው እንትን መበጥበጥ ያለባችሁ። ጉጉል ነው የሚለው ጉጉል ነው የሚለው ምንም ደቂቃ ሳይቆይ ማለት ነው። ይሄው በጣም ነው የሚያምረው። በጣም አሪፍ ሙቅ ነው የምሰራላችሁ ዛሬ። ቆንጆ የሆነ ለሰውነት የሚመች ውፍር የሚያደርግ ልስልስ ያለ ሙቅ ትወዱታላችሁ። ሰርታችሁ ጠጡ። ይሄ ቆንጆ ይሆናል። ሟሙቷል ኦልሬዲ። ትንሽዬ ጨው እኔ ትንሽዬ ጨው ጨምራለሁ። ቆንጆ ነው የሚያደርገው ጣዕሙን እና ጓደኞቼ ትወዱታላችሁ። እስኪ ያረጋችሁ ተጠቀሙ ማለት ነው። ወተት ጨመር እያረጋችሁ በጣም ቆንጆ ነው። እንዲሁም ደግሞ ያጃ ዱቄት ካለ በተለይ ወፍራም ለመወፈር የፈለጋችሁ እኔ ስለሌለኝ ነው የዝም ብዬ እንትን ዱቄት ያረኩት፣ ነጭ ዱቄት ያረኩት። እናንተ ያጃ ዱቄት ማረግ ትችላላችሁ፣ እንዲሁም የገብስ ዱቄት። በተረፈ በሌላ ቪዲዮ እስከምመጣ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። የሰብለ ዩቲዩብ በሌላ ቪዲዮ ደግሞ አዳዲስ ነገሮች የሚመቸኝም ሁሉ
በቻልኩት አቅም እየሰራው ለእናንተ ለማቅረብ ሞክራለሁ። ወደፊትም ከሀገሬ ስገባ ብዙ ነገሮችን እያቀረብኩኝ እንትን አረጋለሁኝ ማለት ነው። ቤተሰብ ሁኑኝ። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ገና ጀማሪ ነኝ። ዩቲዩብ ተባበሩኝ። ሰብስክራይብ አድርጉኝ፣ ላይክ አድርጉኝ። ይሄ ቆንጆ ሙቅ ነው ማለት ነው። የእውነት ትወዱታላችሁ። በጣም ነው የሚጣፍጠው። እንደዚህ እንደሚታየው አይደለም፣ ወይም ደግሞ የነጭ ዱቄት እንደመሆኑ አይደለም። ወተት ጨምራችሁ ከሰራችሁት የእውነት ነው የምላችሁ፣ እርጎ ነው። በቃ እርጎ ነው። በጣም ነው የሚጣፍጥ። ትወዱታላችሁ። ልስልስ ያለ ለሰውነታችሁ የሚመች ቅልል ያለ አጥሚት ነው። ትወዱታላችሁ። ሞክራችሁ ስሩት ማለት ነው። በጣም ቆንጆ የሆነ ነገር ነው። ትወዱታላችሁ። እንዳይዝባችሁ ከስር ከስር ተልተሎ ታማስሉታላችሁ። ቂጡ እንዳይዝ ማለት ነው ውስጡ። ወተት ከሌላችሁ ወተት አለመጨመር ትችላላችሁ። ካላችሁ ግን ጨምሩበት። ቆንጆ ነው የሚሆነው ወተት ማለት ነው። ከሌላችሁ ችግር የለውም። በውሃ ብቻ እንደዚህ ስርት አድርጋችሁ እየጠጡ ራሳችሁን ጠብቁ። ራሳችሁን በቻላችሁት አቅም ራሳችሁን ጠብቁ እህቶቼ፣ እንዲሁም ወንድሞቼ። ለራስ ብቻ ሳይሆን ለሁሉም ይሆናል። አጥሚት አራስ ብቻ አይደለች የምጠጣው፣ ለሁሉም ይሆናል ማለት ነው። በጣም ቆንጆ ነው። እኔ አራሱኝ ምናምን ሳይሆን በቃ ስለምወድ ነው። አራስ ብቻ ናት የሚለው አባባል ነው። አራስ ብቻ አይደለችም ማለት ነው። አጥሚት የምጠጣው ሁላችሁም፣ ለሁላችሁም በጣም ቆንጆ የሆነ ምግብ ነው ለሰውነታችሁ። በተለይ ብርድ አካባቢ ምናምን፣ በተለይ አሁን ኢትዮጵያ ላይ ማታ ማታ እንደዚህ ፍልት እያደረጋችሁ ብትጠጡ ጥሩ ነው። ለብርዱ በጣም ቆንጆ ነው። ከስራ ውላችሁ ማታ ማታ ቁጭ ብላችሁ እየተጫወታችሁ እንደዚች አንዳንድ ብርጭቆ ብትጠጡ በጣም ቆንጆ ነው፣ ለብርዱም ለሁሉም ነገር። ይሄው ቆንጆ የሆነ አጥሚት ነው። ትወዱታላችሁ ጓደኞች። የእውነት እዩት ደግሞ ጣዕሙ እንደዚህ እንዳይመስላችሁ፣ እንደሚታየው በጣም ቆንጆ ነው። በጣም ነው የሚጣፍጠው ማለት ነው። እዩብኝ። እንደዚህ ብስል ይበል ግን አብስሉት፣ በደንብ ይብሰል። ቢያንስ ከፈላ በኋላ አንድ 20-30 ደቂቃ ቆይታችሁ ብታወጡት ችግር የለውም። ይኸው ቆንጆ የሆነች አጥሚት ነች። ትወዱታላችሁ እህቶቼ ወንድሞቼ። በተረፈ ቪዲዮ ከተመቻችሁ ላይክ ሼር በማድረግ ቤተሰብ ሁኑኝ። ቤተሰብ እንሁን። መልካምነት ለራስ ነው። ቅንነት መልካምነት ለራስ ነው። ሰብስክራይብ አድርጋችሁ የደውል ምልክቷን ተጫኗት። የደውል ምልክቷን መጫናችሁን አትርሱ፣ ቤተሰብ ለመሆን ማለት ነው። በየጊዜው የምለቅላችሁ ቪዲዮ እንዲደርሳችሁ ሰብስክራይብ አድርጋችሁ የደውል ምልክቷን ስትነኳት ሁሌም የምለቀው ይመጣላችኋል። እንደዚህ አድርጉ። በቻልኩት አቅም ባለኝ ነገር እየሰራው ለእናንተ። ወደፊት ደግሞ አገሬ ስገባ በጣም ብዙ ነገሮችን ለማሳየት እቅዳለኝ። አሳድጉኝ፣ አሳድጉኝ፣ ዩቲቤን አሳድጉኝ። ገና ጀማሪ ነኝ። ተባበሩኝ ይላለሁ እህቶቼ ወንድሞቼ፣ የማወዳችሁና የማከብራችሁ ውድ ኢትዮጵያኖች በሙሉ ማለት ነው። አሳድጉኝ፣ ሰብስክራይብ አድርጉኝ። መልካምነት ለራስ ነው የእውነት። እኔ ሁሉንም ነው ሰብስክራይብ የማደርገው። በነገራችን ላይ ላይክ የማደርገው ሰብስክራይብ የማደርገው ሁሉንም በቃ የማየውን ሁሉ እያንዳንዱን የእውነት ማለት ከተጠቀመ የሚጠቅመው ከሆነ ምን ችግር አለ? እኔን አይጎዳኝ፣ አልከፍልበት፣ አያስከፍል። አንድ ደቂቃ የማይቆይ ስራ፣ አንድ ሰከንድ የማይቆይ ስራ አይጎዳኝ። ድካም የለው፣ ምን የለው፣ ምን ችግር አለው? ሰብስክራይብ ብንደራረግ የእውነት እና ይህን ይመስላል እህቶቼ ወንድሞቼ። ወሬ አበዘውባችሁ ካጠፋሁ በጣም ይቅርታ። ጨቀጨኳችሁ። አጥሚታችን ወይም ደግሞ ሙቃችን ይሄን ይመስላል። እንደዚህ አድርጋችሁ እስቲ ጨው። ቆንጆ ነው፣ ቆንጆ ነው። በጣም ነው የሚጣፍጠው። እንደዚህ አድርጋችሁ እየሰራችሁ ጠጡ። ይሄውና ጓደኞቼ ቆንጆ የሆነች አጥሚት ይሄው ቆንጆ የሆነ ማለት ነው። ትወዱታላችሁ። ሁሌም እንደዚህ ያደርጋችሁ እርጎ የሆነ ነው ምላችሁ።
እዩቤ ለሰውነት በጣም አሪፍ ነው፣ ለብርድ ለሰውነት። እንደዚህ ያረጋችሁ ጠጡ። በተረፈ ሰላም ሁኑልኝ። በሌላ ቪዲዮ እስከምመለስ ሰላም ሁኑልኝ። ባይ ባይ።